ሰላም ጤና ይስጥልን እንዴት ናችሁ ውድ ቻናሌ ተከታታዮች ዛሬ እንግዲህ በፓርት 3 በፕሮጀክታችን ተገናኝተናል አጠር ያለች ቪዲዮ ናት እቺኛን ኔትወርክ ክሪምፒንግ እንሰራለን አሁን ምን ሰራቸው ክሮስ ነው ክሮስ ኬብል ነው ክሮስ ኬብል ተቀሙ ዋንኛው ኤግዛክትሊ ሲሚላር ማሽን ወይም ደግሞ ኮምፒውተርን ከኮምፒውተር በሲስተም ዩኒት አማካኝነት እንደሚናበቡና ፎልደር ወይም እቺኛን ፋይሎች ሼር እንደሚደረጉ ነው ማለት ነው ስለዚህ እቺኛ ካለር ኮድ አለ ያው ክላስ ውስጥ የሚወሰዳችሁ ካለር ኮድ አለ እሱም 8 አይነት ካለር ኮድ አለ 8ቱን ማወቅ አለብን ማለት ነው ስለዚህ አሁን በአንደኛው ራስ የምንጀምረውና አንደኛው ኮምፒውተር ጋር የሚገባውና ሁለተኛው ኮምፒውተር ጋር የሚገባው አንድ አይነት ካለር ኮድ ሊኖር አይገባም ማለት ነው ለምሳሌ እዚህ ጋር በ ዋይት ኦር ግሪን ከጀመረ እዚህ ጋር ደግሞ በ ዋይት ኦሬንጅ ጀምራል ማለት ነው መጨረሻቸው ብሉ ብሉ ይሆናል ብራውን ብራውን ይሆናል ማለት ነው ይሄንን እስቲ ቀስ ብለን ሰራዋለን እዚህ ጋር መሸወድ የሌለባችሁ አንደኛው ትልቁ ነገር ብዙ ተማሪዎች የሚሸወዱት ምንድነው እጃቸው በቀኝ የሚሰሩ ከሆነ ቀኝ የሆኑ ሰዎች በብዛት ሲጀምሩት ይሄንን አደራደሩን ከየት ይጀምሩታል ከዚህ ይጀምሩታል ማለት ነው እቺ ዋይት ኦሬንጅ ዋና ዋይት ግሪን ዋን ሚጀምሩት ከቀኝ ወደ ግራ ነው የሚያደርጉት ማለት ይሄ ደግሞ ኮምፒውተሩ ጋር ሲገባ የሚያነበው ሌላ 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 አይነት ዳታቤዝ ነው የሚያሳልፍለት ማለት ነው ስለዚህ ሊያነበው አይችልም ማለት አይበራም ሁላ ኮምፒውተሩ ከኋላው ሲሰካ ማለት ስለዚህ ይሄ መጀመር ያለብን እንዴት ነው የRJ45 እቺኛው አለቻ እቺ ወረታች እቺኛው ምልክት እቺኛው RJ45 ላይ አለቻ እቺኛው እስቲ ካሜራማን ዙም አርግላቸው እቺኛው ወረታችን እናረጋታለን ሁሌ ስናስገባው እቺኛው እቺን ወረታች አርገን እናስገባ ማለት እንደዚህ እንደዚህ ወረታችን እናረጋለን ማለት እና አደራደሩ እንዴት ይጀምራል ማለት ነው ከግራ ወደ ቀኝ ይሄ ግራ ነው አይደል ወደ ቀኝ ወደዚህ ማለት ነው ምን ማለቅ አለበት እቺ ብራውን ነው የምታየው ብራውን አለች እቺኛው ብራውን ማለቅ አለበት ቤት በኩል በቀኝ በኩል ማለት ነው እሺ እሺ ይሄኛውን አዲስ ኬብል ነው ምንም ጫፉና ጫፉ እንደምታዩት ተቆርጧል ስለዚህ አሁን ምን ጀምረው ኖርማሊ በዚህኛው ወይም ደግሞ አለች እነች መላጫ በሷ ቀስ ብለን እቺን ካላ ያለችውን ከበር እቺን ፕላስቲኳን እንደጣታለን ማለት እኔ ግን ለምን ስለላለኝ ቀስ ብዬ እቺ አለቻች የምትታየው እዚች ጋር ጉርጉድ እንደምትለው በሷ ላይ ያስገባና ብዙም ሳልጫናት በትንሹ ካላይ ብቻ በትንሹ እነኳለን ማለት ነው እሺ በትንሹ አሁን እነክቻለሁ እስቲ ታያ ካሜራማን እዚህ ጋር በኃይል እንደ መስበር አረጋለሁ ምክንያቱም ከበሩ እንደሚሰበር ማለት ነው ይሄ ደግሞ የሚለያየው ከኬብል ይለያያል ማለት ትንሽ ኃይል ይፈልጋል ይሄ የማረገው በእጄ በበጥሽ ይችላል እቺ በጣም ሻርፕ ስለሆነች ኬብሉን ከሚነካብኝ ማለት ነው ዳታ ኬብሎችን ስለዚህ እንደዚህ ካረኩኝ በኋላ ከፍተውና ይሄኛውን ፕላስቲኳንና እሱን አሁን ዌስት ናቸው አልፈልጋቸውም ሁለቱን ያ በመቆረጫዬ አቆርጣቸዋለሁ ማለት ነው እዚህ ጋር ቀስ ብለን እንዳንቆርጥ ዳታ ኬብላችንን ከዛን ይሄንን ስለተጠቀለለ ይሄን እንከፍተዋለን ማለት ነው ይሄንን ከፍተን ሁሉንም እስቲ እዚህ ጋር ያየው እየተቀለለው ይሄ ማሽን ነው የሚተቀለለው ኤግዛክትሊ እሱ ነው እኛ እየከፈነ ያለነው እቺ ትንሽ ቴክኒካል ነገር ስለሆነ አይቲ ሰፖርት እንግዲህ እነዚህ ኤሌክትሮኒክ ስራ ትንሽ ኃይል ይፈልጋሉ ብዙም ሳይሆን ብዙ ተማሪዎች አሁን ሴት ተማሪዎች ይሄን ነገር ይከብዳቸዋል ነገር ግን ቢሆንም ትንሽ ጠንከር ብሎ እንትን ማርገለ ወይ እንደም የሆነ ጓደኛዬ ብሎኛል እቺኛ መታዩት ነገር አለች እዚች ጋር እነዚህ ነገር ይሄኛው ራሱ በያመጣው ስታይል እዚ ጋር መጠቅል ስሙዝ ማርክት ይችላልላችሁ ብሏል አንድ ጓደኛዬ እንግዲህ ከጓደኛ ነው ብዙ ትምርት የምትማሩት ያው እንዳለው ደግሞ አይታችሁ ታላ ቀጥና አሁን ካለር አሬንጅመንት ነው ኤግዛክትሊ በዚህ ሳይድም እንደዚህ ነው የምሰራው ይሄኛው ከዛ ካለር አሬንጅመንቱ ነው አሁን የሚሆነው መለየት አንደኛው በዚህ ምን ጀምራለሁ ክሮስ ነው የምሰራው ብያቻለሁ ግሪን ዋይት አረጋለሁ መጀመሪያ ከዛን ግሪን ከዛን ዋይት ኦሬንጅ
አረኩኝ። ከዛ ምን አረጋለሁ? ዋይት ኦሬንጅ ቢልጂ ብሉ ይመጣል። ከዛ ብሉ ዋይት ዛን ኦሬንጅ ኦሬንጅ ኦኬ ኦሬንጅ ዘን ዋይት ብራውን ዘን ብራውን ይመጣል ማለት ነው። ኤግዛክትሊ አይታችሁታል። ትንሽ ጫንጫን ይያልኩት ነው ስትሪንግስ ይፈልጋል። እስቲ ከለር ኮዳችን ነው ፎከስ ካሜራ እስቲ ያይታያላ። እስቲ ዋይት ዋይት ግሪን ዋይት ግሪን ግሪን ብሉ ያ እስቲ እስቲ ዙም አድርግላችሁ ማሽ ፎከስ ፎከስ ያ ታያለ። አሁን ይሄ በትክክል ይታያል። አሁን ይሄ ምንድነው? ከግራ ወደ ቀኝ ነው። ከግራ ወደ ቀኝ ነው። ከግራ ወደ ቀኝ ነው ማለት ከግራ ይሄ ግራ ነው። ይሄ ዋይት ዋይት ግሪን ያለበት የት ነው? ግራ ላይ ነው። እቺ ማለቅ ያለበት እቺ ብራውና ሁሌ ማለቅ ያለበት በቀኝ ናት ማለት ነው። በዚህ መሰረት እንደዚህ ካረግነው በኋላ ከለር ኮዳችን ቼክ እናደርጋለን። ግሪን ዋይት ግሪን orange white blue blue white orange brown white brown so እኛ አንደኛው ሳይድ ተከክለን ማለት ነው። ስለዚህ በዚህ ሰረት አሁን ቀጥታ ሻርፕን አርገን ያውና ቱሊን ተጠቅሚያለሁ። ሻርፕን አርገን ቀጥታ ይሄንን መቁረጥ ነው ማለት ነው። ስትሪንግዙ ታጫን ብሎ ያ ስትሬትሊ መቁረጥ ነው ማለት ነው። ታችሁታላ ዘን ስናስገባ ምንድነው አሁን ባንዱ ሳይድ እቺኛው እንዳልኳችሁ RJ45 ትባላለች። እቺ RJ45 ዋ እቺኛው ነገር አለቻት የኔትወርኳ ማሰሪያ ነገር እዛ እንደ ቅንፍ ነገር ምታረክ እቺ እቺ ነገር እቺ ከኋላ አለቻት። እሷን ወርታች አረግና ይሄ ብራውኑ በቀኝ ያለቀ በቀኝ ጂጋ ያለቀ ቀጥታ አስገባዋለሁ ማለት ነው። ቀጥታ ያው ምንም ሳለቀው አስገባዋለሁኝ ማለት ነው። ያው ሳስገባው ያው ወደ ለይታ አየ ነው ይሄ እየሄደ ነው ያው ሄደልኝ ማለት ነው። ዘን ቼክ አረጋለኝ በጣም ቼክ አረጋለኝ ያውና መድረሱን ቼክ አረጋለኝ። ከዚህ ጋር ከላይ ላይ ሽቦቹ መታየት አለባቸው። ዘን በሳይድም አረጋለሁ ብራውን ደርሷል አልደረሰም። በዚህ ጋር ደግሞ በዚህኛው ሳይድ ዋይት ግሪን ይደርሷል አልደረሰም። ዘን ካልገባ እንኳን እንዲቀስ ብዬ በዌቪንግ ሲስተም እንደዚህ ዌቪ ያረኩ ወደታች ጎት እገፋለሁ ማለት ነው። ዘን ብራውን በሚታይ ጋር ተስተካክሏል ማለት ነው። ይሄውን ሬዲ ነው በምን ሳይዱ ነው ላንድ ኮምፒውተር ሬዲ ነው ማለት ነው። ይሄኛው በምን ጀመረ? በግሪን ዋይት ጀመረ በብራውን አለቀ ማለት ነው። ይሄ አንዱ ሳይድ አርቋል ማለት ነው። ሌላኛው ደግሞ ምን መሆን አለበት? ክሮስ ላይ በዋይት ኦሬንጅ ጀመረና በዚህኛው ሳይድ ምሰራ አሁን በዋይት ኦሬንጅ ጀመረና በዋይት ኦሬንጅ ጀመረና በብራውን ያልቃል ማለት ነው። እሱን ደግሞ አሁን እንሰራለን። አሁን ልክ እንዳልኳችሁ እቺኛው ደግሞ በሻርፕና እቺ ጉርግድ ያለችው ካሜራ ላይ ይታያል። እሺ እቺ ጉርግድ ያለችው አለች። በሷ ቀስ ብለን የምንፈልገውን ያራይታን ቀስ ብለን ከላይ እንዳልኳችሁ በጣም መጫን ይለባችሁ ትንሽ ይበዛ። እኔ አሁን ትንሽ ነው ማረገው። ከዛም በኋላ ኦልሞስት በጂ መጋፋት ይሻላል ማለት በጂ ስገብ አሁን ከስሩ ይዝና እንደ ፑሊንግ ነገር ያው እንዲህ መስበር እንደ መስበር ማለት ነው። አይታችሁታል ገመዱን ቀስ ብሎ በአላልቶ ማውጣት ማለት ነው። ትንሽ ኃይል ትፈልጋለች ማለት ነው። ብዙ ተማሪዎች እቺን መታገል ይፈልዱም ነገር ግን ከሚበጥስብን እንትኑ ይሄንን ታክሎ ማውጣት ይሻላል ማለት ነው። እኔ እንግዲህ ፕሪፈር ማረገው እንደዚህ ነው። እቺ በጣም ሻርፕን ስለሆነች ከሚበጥስብን ማለት ነው። ያ ዘን ያው ዘን መለየት ነው ገመዶችን ማለት ነው። እነዚህን ካስቀመጥን ዌስቱን መቁረጥ እቺ ውስጥ አለች ዊስቶን ሶን ያው ከስብዬ ገመዴ ሳይቆርጥ እንቆርጣለን ማለት ነው። ዘን ቀድም እንዳልኳችሁ ያው አንደኛው ስራው ሁሌ እንዲህ መክፈት ነው ማለት ነው። ከቻላችሁ ትንሽ በእጃችሁ እንዲህ ማድረግ ነው ማለት ነው። ቀጥ ቀጥ ማድረግ ለብራውኑ ብራውንንም ያው እዚህ ቀጥ አድርጌያለሁ። ግሪን ትቀራለች ግሪንዋንም
እዚህ ጋር እንደውም ትንሽ ይሄንን ክሪምፐሩን ጫንካላችሁት እዚህ ጋር እንዲስተረጉት ይሰበርባችኋል ምክንያቱም ይቆርጣዋል ስለሚቆርጥ ለዚህ ነው ቀደም በጣም ቀስ ብላችሁና ስሙዝ ሆነ አርጋችሁ ቁረጡት በእጅ መታገል ይሻላል አልኳችሁ አለበለዚያ ስታዩት ራሱ የተቆራረጠ ነው ዳታ ራሱ ሊያልፍበት አይችልም ማለት ነው ስለዚህ እዚህ ጋር ራሱ እንዲማሸት ራሱ አይመቻችሁም ምክንያቱም ይበጣጥስባችኋል ስለሚቆራረጥ ማለት ነው ይሄውን በጣም ስሙዝ ሆኗል ማለት ነው ነገር ግን እስቲ በጓደኛዬ መሰረት እቺ ነገር እንትናት ስሙዚን ገና ብሎኛል እስቲ ይሄን ያው የሞከርኩ ነው ያ ስሙዚ አድርገልኝ ነው እነተም ግን ስለዚህ ቀደም አሁን የጀመረው በዚህ ጋር በዚህኛው ሳይድ ላይ በግሪን ዋይት ግሪን ብሉ ኦሬንጅ ዋይት ብሉ ብሉ ዋይት ኦሬንጅ ብራውን ዋይት ብራውን ጨርሰናል አሁን በዚህኛው ሳይድ ደግሞ ኮድ አሬንጅመንት ምን መሆን አለበት ተቃራኒ መሆን አለበት ይሄ ላንድ ኮምፒውተር የሚገባ ከሆነ ላንደኛው ኮምፒውተር ደግሞ ተቃራኒ መሆን አለበት ስለዚህ የምጀምረው በምንድን ነው በዋይት ኦሬንጅ ነው ማለት ነው ሶ ሌትስ ስታርት ኢት በዋይት ኦሬንጅ ስጀምር ጀመራ ዋይት ኦሬንጅ አረጋለሁ ዛን ኦሬንጅ አረጋለሁ ዛን ዋይት ግሪን አረጋለሁ then blue argallo then blue white argallo then green one yekarachu an green amatatallenu ezi ga green amatam yaw yashano nu minamataw timirti betim ihin nu itemarlo qatta bemashet smooth bemareg no then mecherashale ኦሬንጅ ዋይት ብራውን ዋይትን አመጣና የመጨረሻ ደግሞ ብራውን አረጋለሁ ማለት ነው እዚህ ላይ ግን መሰረት መያዝ ያለባችሁ ኮዲንግ ከለር ኮዲንግ ላይ ምንድናቸው ኤግዛክትሊ ሁሌም ዋይት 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 ያላችሁ ይቀርማሉ ምን ሲቀር ብራውን ብቻ ብሉ ብቻ ማለት ነው ይሄ ብሉ ደግሞ የሚቀርመው ማን ነው የራሱን ብሉ ዋይት ይቀርማል ማለት ነው እንጂ ለምሳሌ አሁን ኦሬንጅን ብንወስድ እዚህ ጋር ኦሬንጅ ዋይት ኦሬንጅን ቀርሞታል ግሪን ዋይት ግሪንን የራሱን ቀርሞታል ያውና እዚህ ጋር ብሉን ብሉ ግን ብሉ ዋይትን ቀርሞታል ብሉ ብቻ ነው እንጂ ብራውን ዋይትን ስታዩት እዚህ ጋር ብራውንን ቀርሞታል ማለት ነው ስለዚህ ይሄ ዋይት ዋይት ያላቸው ነገሮች ይቀርማሉ ኤክሰፕት ዋት እንትና ብቻ ሲቀር ማለት ነው ብሉ ብቻ ሲቀር ማለት ነው ስለዚህ አሁን ከለር ኮድ እየተከከለው አይታችሁታል ከለር ኮድ ዋይት ኦሬንጅ ኦሬንጅ ግሪን ዋይት blue blue white green brown white then brown alone አሁን ቀደም እንዳረኩት አንድ አይነት መስፈርት ነው የምጠቀመው ቀጥታ እኩል እንቆርጣቸው ማለት ነው እነዚህ ነው እኩል ቆርጣቸው አለ እዚህ እዚህ በመቁረጤ አንድ ጂ አይቺ እቆርጣዋለሁ ማለት ነው ይሄኛው ታቻለ then የቆረጥኩትን አለቀውም አለቀም እንዳልኳችሁ እዚህ ጋር RJ45 ያለኝ RJ45 ጤነኛ ነው ምንም አዲስ ነው ዘን ይሄንን RJ45 እዚህ ጋር መረሳት የሌለበት ኦሬንጅ ዋይቱን አይታችሁታል ከግራን ጀመረው ልብ በሉ ብዙ ተማሪዎች የሚሸወዱት ቀኝ የሚሰሩበት አለ ይሄንን ከየት ጀምሩታል ከቀኝ ወደ ግራ ጀምሩታል ምን ማለት ነው ብራውኑን በግራ ይጨርሱታል ማለት ነው ማለቅ ያለበት ግን ትክክለኛው እና ኮምፒውተር ላይ የሚነበበው ይቺኛው ብራውን ብራውኑ ከለሯ ቤት ጋር ማለቅ አለበት በቀኝ ጋር ማለቅ አለበት ዘን ደሞ ሲገባ ስናስገባ RJ45 ውስጥ እንደዚህ RJ45 ችን መገልበጥ አለብን ይቺ ነገር አለቻ RJ45 እሷ መገልበጥ አለበት ወደታች ተገልብጣ ነው ባዶ ምንም በሌለበት ጋር ይሄኛው ሰብስበን ኔትወርካችንን እናስገባ ማለት ነው። እዚህን በደንብ እንገፋለን ዌቪንግ ሲስተም እንጠቀማለን። ዌቪንግ ሲስተም ማለት እንደዚህ በዌቭ እንደሚገባልን ማለት ወደ ታች እየገፋ ነው ማለት ነው። እዚህን እናያለን ማየት ያለብን የሚታይ ሆነ። አዎ እኛ ግን መቶልና ዛን ብራውኑን በሳይድ እናያለን ያው ገብቶልናል። በዚህ ጋርም ዋይት ኦሪጅናችን ያው ገብቷል። በላይ ጋር ብራውን ባለበት ከበደም በይታን በደንብ ገፍተን ይሄ ነው ማለት ነው። ይሄኛው አሁን አስገባን እንጂ ክሪምፕ አላረግናቸው ሁለቱም ሬዲ ናቸው ገብቷል ጫን ብለናቸው ሁለቱም ማለት ነው አሁን የመጨረሻው ስቴጅ ምንድነው እቺኛው ክሪምፐር የምትባለው ስራው ራሱ ክሪምፕ ማድረግ ነው ማለት ነው ሲን
ይሄውና ጥርስ ባለበት አለ አይኛው ይጥርሶች የሚታዩበት እዚህ ጋር ያ ጥርስ በሚታይበት ቦታ ላይ እናስገባለን ማለት ነው። በሱ ጋር ሳይሆን በሱንም ይወጣልን ማለት ነው። በሱ ጋር እናስገባው ጥርስ በሚታይበት ጋር በጥቁሩ ጋር ባዱ ሆነበት ጋር ይላል እኮ ያና P8 ይላል ፒን 8 ማለት ነው። እሱ ጋር ባለበት እናስገባለን ማለት ነው። ዴን እዚህ ጋር ጥርሶቹ ላይ እናያለን ማለት ነው። ጥርሶቹ ላይ አሁን ምንድነው RJ45 ሹ ሽቦ ገብቷል ሁሉም ገብቷል። ዴን እዚህ ጋር ቀስ ብዬ እያየሁት ይሄንን ክሪም ፓሪ ጤነኛማ ከሆነ ጤናማ ከሆነ እዚህ ጋር እንዴ እዚህ ጋር ጫን ማለት ነው ማለት ነው። ሳስገባው ድምጹ ይቀቅ ያለ ማለት ነው። ይሄ ገብቷል ማለት ነው። መደገም ካለበት ተደግሟለው ማለት ነው። ኦኬ አንደኛውንም እንደዚህ አደርጋለሁ ማለት ነው። እስቲ ያው ገብቷል ማለት ነው። ሶ ያው ክሮሲንግ የሚባለው ይሄ ነው ማለት ነው። ክሮስ ሶ በቃ ያው እቺናት እቺኛው አናት ዘ ፋይናል ሪዛልታችን አይታችኋል። ክሪም ፓርገናል እንደገና ክሮስ ሰርተናል። እዚህ ጋር ቅድም መጀመሪያ ላይ እንደሳየችሁ ይሄ ረዘም ካለው ላይ ከሱ አንጻር ያው አንድ አይነት ነው ይሰራ ነው እና አሁን ቴስት ነው የምናደርገው ማለት ነው። ቴስት እናደርጋለን። በቴስት ላይትም ሊሆን ይችላል ቴስት አለ የሚባል አለ ራሱ ኬብሉ ቼክ የሚደረግበት ወይም ደግሞ ኮምፒውተሮቻችን ላይ በመሰካት ሊሆን ይችላል ማለት ነው። ሰላም እንግዲህ ቅድም የሰራሁትን ያውና እስቲ እንያቸውን። አሁን ምን ሰካው እዚህ ጋር ነው ይሄንን ይሄ ኔትወርክ ኢንቴል ቦታው ነው። ስለዚህ እዚህ ጋር የሰራነው የእንትኑን የኔትወርክ ገመዳችንን እስቲ አሁን እዚህ ጋር እንሰካለን ማለት ነው። አንደኛው በአንድ ኮምፒውተር ነው ሰካው ማለት አንድ ሲስተም ዩኒት እዚህ ጋር አለኝ አንድ ሲስተም ዩኒት እዚህ ጋር አለኝ እዚህ ጋር አንደኛው ደግሞ እዚህ ጋር ነው። ስለዚህ እስቲ እዚህ ጋር ነው የምንሰካው አሁን ከዚህ እዚህ ነው ያዘው ካሜራማን ዘይን እዚህ ጋር እስቲ ቀረብ አድርግላችሁ እዚህ አንደኛው እዚህ ላይ ሰክተናል። እስቲ ይሄ መብራት አለበት አሁን ይሄ እንትኑ ኔትወርኩ መብራት አለበት እስቲ ይታያል በዚህም መብራት አለበት ያው ይበራልኝ እዚህ ጋር እስቲ ያው ላይቱን አጥፋላችሁ ቆይ ያው ይሄ መብራቱን አይታችሁታል አይደል እዚህ ጋር ስነቅለው የለም አሁን የለም አሁን ግን ሰቀዋለሁ ገና አሁን ሰቀው ምንድነው ከጀርባው ማለት ነው ይበራልኝ ነው እዚህ ጋር በዚህም እስቲ ያብራላችሁ እዚህ ጋር አይታችሁታል እዚህ ጋር እየበራ ነው ማለት ነው። ይሄኛው አታቻ ይሄ ማለት አሁን ኬብላችን ነው እና ኬብሉ ከዚህኛው ተይዞ ወደዚህ ነው ከዚህኛው ከኔጋውናችሁ ይሄንን ስለተከታተላችሁኝ በጣም አመሰግናለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ መጻፍ ትችላላችሁ እና ደግሞ አንዳንድ ቁብ ነገር አገኙበት የምትሉና የምታስቡ ከሆነ አዳዲስ ነገር ካገኛችሁ ሰብስክራይብ ማድረግ እንዳትረሱ። ቻው።